يزي بروغرام يكبر سبونسروج كاستدامنا عربيان مجلس هجرا بانك دكتور فتياء مكاكلين يترسك منا كلينيك ناتشو دفنج اللما وستقومن ودى برحان سفريتك ومن عقاتامي انديت يال لنبر بس المت ولم تاسنا نكس ببرهان مدافيا كمن وقشاتشنس بمنم يهون بيتين يوم كوني تاوستخونو سو كجي توفقاج كونت غالي التواوق كبرهان غالي قنان يشلال يا الله يهيدايا شروطا سون كتدف فنج اللما ودرق قابرهان يازل قوالنا ይህንን ሁኔታ የምንመለከትባቸው የህይወት በራፎች ደግሞ እልፈናቸው ያላ ሰላም ረህመትና ዝነት በሁላችሁም ላይ ይስፈን እንሆ የኔ መንገድ ጀምሯል የዛሬዋ መንገደኛችን እኔን ጨምሮ በብዙዎች የህይወት መንገድ በከፍታም በዝቅታም በማመላለስ ትታወቃለች የተላንቷ ጠያቂ የዛሬዋ ተጠያቂ ብዙዎችን እዚህ ቦታ ላይ አስቀምጣ በመንገዳቸው ላይ የተመላለሰችውን የዛሬዋን መንገደኛን ጋብዛታለሁ። አራይገባሽ። ሰላም አለይኩም። ወአለይኩም ሰላም ወራህመቱላህ። ከባክ አመሰግናለሁ። ሌላ ጊዜ እንኳን እኔ ነበርኩ ማስቀምጣው። ዛሬ ሁሉ ነገር ተቀይሯል። ተቀይሯል። አዎ። Yes. Thank you. ሽክራን አመሰግናለሁ። ምን ተቀይሯል የሚለውን እንግዲህ አሁን ተነግረኛል። አረ ብዙ ነገር ከአንድነት ወደ ሁለትነት ብዙ የተቀየረ ነገር አለ። ሶፊ እንኳን በሰላም መጣሽ። እንኳን ደህና ቆየኸኝ አመሰግናለሁ። እሺ ሶፊ እንዴት ነሽ? ደህና ነኝ አልሐምዱሊላህ። አልሐምዱሊላህ። እዚህ ስቱዲዮ ብዙ ጊዜ ለሰራ ስመጣ የተለያዩ ቀረጻዎች ሲኖሩኝ ኦልሞስት ለሁለት አመት ማለት ይችላል የሶፊያ ፊት ላይ የማየው የኔ መንገድን ነው ወይ ሶፊያ የኔ መንገድን ለማዘጋጀት ቢዚ ናት የተለያዩ ስልኮችን እንግዶቿ ጋር እየደወለች ነው የኔ መንገድ ብዙ ሰው እንደሚወደው በጣም ብዙ ሰው እንደሚከታተለው አውቃለሁ ብዙ ሰው ግን ድካሙን የሚረዳው አይመስለኝም በጣም አድካሚ እንደሆነ እኔ አውቃለሁ አሁን ግን ሰሞኑን ስመጣ የማየው ነገር የኔ መንገድ አይደለም ፊትሽ ላይ የርግዝና መንገድ የድካም መንገድ እርግዝናና ድካም እንዴት ይዞሻል ሶፊ የድካም መንገድ ጥሩ ነው የድካም መንገድ አዎ ያው ብዙዎችን በህይወት መንገዳቸው ሳመላለስ ኮኔ ማብሬ መላለሳለሁ እና ድካም አይኖርም ይኖራል በጣም ይበለጥ ከርግዝና ጋር ደግሞ ይበለጥ አዎ አልহামዱሊላህ ይሄደክሙ ሌላኛው የህይወት መንገድ ነው አላህ Subhanahu Wa Ta'ala ለፈቀደው ለወደደው ሰው የሚሰጣው ደግሞ ሌላው ጸጋ ነውና አልহামዱሊላህ ጥሩ አልহামዱሊላህ አልহামዱሊላህ አላህ ቦድሽን ቦድሽ ያሽውን የተባረከ ሴትም ኮንች የተባረከች የኔ መንገድ እንዳልሽው ያአላህን መንገድ የነብዩ ሰለላሁ ዐለይሂ ወሰለም መንገድ የምታሳይ ወይም ያሳይ ሰዎችን በአላህ መንገድ ላይ የሚያመላልስ ወይም የምታመላልስ አላህ እንዲያደርግልሽ ዱዓይ ነው አሚን ሽክራን ተስተምሽ ኮን የዛሬ ሁለት አመት በዱዓ ነበር የከፈትኩት አዎ በደንብ ነው ማስተውሰው አረሰው እሱ ዱዓ ግን ሰርቷል والله በደንብ ተሳክቷል በደንብ والله የዱዓን ኃይል በደንብ ያየሁበት ጊዜ ነበር እንደው የዛኔማ ምን ያላየነው ነገር አለ ወንድምህ ሳሚራ አረሰው በህይወቴ እንደዛ ሰው ለምኛ አላውቅም እርግጥ ነው ብዙ ጊዜ እኔ መንገድ እንግዶችን ለመጋበዝ ስታናግራቸው እንዲ ነው እንደዛ ነው እፈራለሁ ምንም ይወራ ታሪክ የለኝም ከከለ አንጻር እኔ ምንም ነገር የለኝም ሲሉክ እምታሳምንበት መንገድ አለ ሁሉም ቀጥታ ደውለህለት እንዲያነ ፕሮግራም አለኝና እንድትመጣፈልጌ ነው ወይ እንድትመጭፈልጌ ነው ስትላቸው ሁሉም በአንዴ ሽብሎ አይመጡልህም እምነግራቸው ነገሮች ይኖራሉ ሳሚርን እንደው አንተ ጋር መጥቶ ሰርፕራይዝ ለማድረግ አንተን አልነገርኩህም ስልኩን ፈልጌ ነው ደውልኩለት እንዴ በቃሽ ሁሉ ነገር ይቅና በጀርባ ሁላ ካሜራ ማለት ጀርባ ብቻ ይታይ እኔ አሳብህ ነው መፈልገው ሁላ ብየው ነበርና አይ ወንድሜ ከመጣ ይበቃል እኔ ግን والله ያለኝ ቀዱ አደርግልሻለሁ የኔ አለመኖር አይደለም ማጉደል ምንም ነገር ቦታ እንዳይኖር አድርጌ ዱአ አደርግልሻለሁ ደሞ ይስተካል ብሎኝ በጣም ዱአ አድርጎልኝ ነበርና በዛ ቀጣም ያመሰግናለሁ ቢዘገይም እና ዱአ በጣም ያንተም የሱም ዱአ ነበርበት ወላሂ አመሰግናለሁ ወንድሜ ያው ካሜራ ይፈራል የካሜራ ድፍረቱን የሱንም የራሴንም ጠቅልዬ ሰርኩት እኔ
እና በሱ ስምን የማይቀርታ ጠይቃለኝ ለሱ ማለት ነው ሶፊ የኔ መንገድ ሐሳብ ለመጀመሪያ ጊዜ ዛሬ ሁለት አመት ስታካፊኝ ሐሳቡን ገና ከመቅረጻችን በፊት እንደዛ አይነት ፕሮግራሞች እንደምታቀርብና የመጀመሪያ እንግዳሽ ልታደርግኝ እንደምትፈልጊ ገለሽልኝ በወቅቱ እኔ አላመንኩበት በነገራችን ላይ ተመልካቾች በደንብ እንዲያውቁ ስለ ሶፊ ከመፈልጋቸው ነገሮች መካከል አንዱ ሶፊያ እውነት በሆነ ሐሳብ ላይ ትክክለኛ በሆነ ሐሳብ ላይ ጆሮ ከተሰጣት በጣም የማሳመን የመጨቅጨቅም አቅም አላት በጣም ጨቅጫቂናት ይባላል ሶፊ ማት ማታሳምን ይለም ይባላል በቃ አሁን ትላልቅ ካምፓኒዎች ለማርኬቲንግ ወሰዱኝ በቃ ሚንበር አለቀለኝ ይለውበትም በኋላ ይሄ ሚንበርም እንደ ቲቪ እንደ ተቋም የሚኮራበት ማንነት ሽ መስለኛልና እኔ አላመንኩበትም ነበር በወቅቱ ያላመንኩበት እንትን የኔ የህይወት ታሪክ ቢነገር ያን ያህል ሰዎች ላይ ተጽዕኖ ያሳደራል ብዬ ስለማላስብ ሊሆን ይችላል አንድ ሁለተኛ ይሄ የቁርአን አስተምሮ ውስጥ ዓለም ውስጥ አይደለ ያለሁትኝ በቃ አሁን ገዢ ቁርአናዊ ሐሳብ ነው ቁርአናዊ ሐሳብን ማሻገር ያለብኝ የሚል ሐሳብ ነበርኝ ግን አንቺ እኔ ለመጀመሪያ ጊዜ እንደ መጀመሪያ እንግዳ አድርገሽ ስትመርጪ ለምን እንደመረጥሽኝ የኔ መንገድንስ ከኔ መንገድ በኋላ እንዴት ነው ያገኘሽው ስነዚህ ነጥቦች አንቺ ተጠያቂ ነኝ ዛሬ ማለት ነው ዛሬ እንኳን እንድንጫወት ነበር የፈለኩት ግን እየተጫወትን ነው በጫወታው ውስጥ ብዙ ነገር ታወጫለሽ በጥያቄው ውስጥ ብዙ ነገር ይታያል ያሰባ مرحبا እንዳልከው ነው መጀመሪያ ላይ ያው እንደ ዳዋ እንዳልከው የኔ መንገድ አንተም ቁርአንን ስለምታስተምር ከዛ ውጪ የተለየ ህይወትን በመናገር የተለየ ነገር እንዳለ እንደማታመን ነግረህ ነበር ያው እኔ ደግሞ ያመንኩባቸው ነገሮች ነግረህ ተማምነን የመጣ ነው አንተን ስመርጥ ያው የመጀመሪያ ፕሮግራም ሲሆን ለሰው እየመጣለሁት እንደዚህ ነው እንዴ ያለ አላማን ይዤ ነው መጣው ግቤ እንደዚህ ነው በለህ ግራ መንገድ ያንዳንዱን ቃል ባተነተነው መጀመሪያ በሰራው ነገር ነው መታሳየው ማሳየት ስለሆነ አንደኛ ቁርአንን ምናልባት ባንተ ልክ እየተነተነ ለህዝቡ ማይደርስ አለ ወይ የሚለው ጥያቄ ውስጥ ይቀመጥልኝና እሱን አሰብኩት ከዛኛው እምነት ወደ እስልምና መጣ ነው እስልምናን መልሰ ለኛ ነው ያጋራህን ያስተማርከን ያለውና ሳስበው መጀመሪያ ሰው ትክክለኛ ሰው በዛ ላይ ደግሞ የራስህ የሆነ ህይወት መንገድ እንዳለ በትንሹም ቢሆን ሰምቻለሁና እኔ ለምፈልገው ፕሮግራም በቃ ትልቁ ግብአት አይስ ብሬከርም እንደምንለው ወይ ደግሞ እንደዚህ ነው እየመጣው ያለሁት አይደል መጀመሪያ ስትሰራኩ እንዴ ነው እየመጣ ነው ያለነው ማስተዋቂያ ሰራኩ እንደዛ ነው አይደል ያለን ነገር ይሄ ነው ብለህ ለማሳየት ነውና አንተም ባቀርብህና ካንተ ጋር ባወራ ብዙ ምናውራቸው ነገሮች አሉ ያለፈ ማንነትም ብቻ አሁን ያለህበት ሁኔታ ብዙ የሚወራ የሚነገር ነገር አለ ከዛ ባለፈ እውነት ሌላ ሰው ከሌላ ሃይማኖትስ መጥቶ ይሄኛው ሃይማኖት ሲኖር ያው መዳኑ ለራሱ ነው ከዛ በኋላ ደግሞ ለሌሎች መዳን እንደገና ደግሞ የራሱን ጥረት የራሱን አስተዋጽኦ ያበረከተ ያለ ሰው በሰዓቱ አይምሮ ላይ መጣልኝ አንተነ ከዛውጭ ደግሞ ነገሮች የምትገልጽበት መንገድ በጣም ወዷለሁ የኔ መንገድ ለሚመጣ ሰው ደግሞ በደንብ የሚያወራ ሰው በትክክል ውስጥ ያለውን ነገር ሲናገር ወደ ሌላኛው ሰው ወደሚሰማው ሰው ልብ ውስጥ ዝልቅ የሚል አይነት አወራር እንዲያወራ ፈልግ ነበርና እነዚህን ሁሉ ሳስባቸው የመጀመሪያው ሰው መሆን ያለበት ትክክለኛ ሰው ኡስታዝ ኻሊድ ነው የሚል እምነት መጣብኝና ከዛ ነው ጋበዝኩ ደግሞ የተሳካ ነበር አልሐምዱሊላህ በጣም ሰግናለሁ እኔ በጣም የሚገርመኝ ነገር ብዙ ጊዜ ኢንተርቪው ስታደርግ ጊዜ በሰዎች መንገድ ላይ ተመላለሻለሽ እና ሶፊ ሰልማ ነው የኔ መንገድ ያለችው ወይስ ሌላ ነገር አላት የሚል ነገር ይነሳል የኔ ጥያቄ ግን ለመጀመሪያ ጊዜ በእስልምና በፍቅር የወደቅሽበት አጋጣሚ ረዘም ባለ መንገድ አብራሪልን ሁሌ አንቺ አጠራርጋሽ አብራሩ ነው ምትዩ ሰፋ አድርግ እንድታብራሪ ፈልጋሉ ለማንኛውም የኔ መንገድ የሚለው ሐሳብ ከሶፊ ጋር የተያያዘ ነው ፐርሰናል የተያያዘ ነው ወይስ ሌላ የኔ መንገድ የሚል ሌላ ሐሳብ አለው እሷ ደስ ትንሽ በጣም ብዙ ሰው ይከራከራል ሰለምቴነት አይደለችም በሚለው ግን የኔ መንገድን ተብሎ ረስት ሰቶቴን ፕሮግራም ሲሰራ በመጀመሪያ ያው የኔ መንገድን የጀመርኩት እና አይደለሁኝም ሚንበር ቲቪ የዛሬ 2 አመት በፊት ረመዳን ላይ
እንግዲህ ረመዳን በየአመቱ በተለያየ ረሰ ጉዳዮች ላይ የረመዳን ፕሮግራም ይሰራል። ለረመዳን ፕሮግራም ደግሞ አብሮነት በረመዳን የሚል ነው ዋና ርዕሱ። 1 2 3 4 5 ያለውን 7ኛ ላይ መስለኛል ደርሷልና በየአመቱ ሲሰራ የሆነ ርዕሰ ጉዳይ ወጥቶለት ነው ፕሮግራም የሚሰራው። ለምሳሌ ያለፈው ረመዳንን ስናየው ሙሉ ለሙሉ ሐሳቡ ቁርአን ላይ ነበርና እዛ ላይ የሚያቀፈው ጃንጥላ የሆነ ሐሳብ አለው። በስሩ ደግሞ ብዙ ሴግመንቶች ይሰራሉ። የዛሬ 2 አመት አካባቢ ደግሞ ሲሰራ እውነትን ፍለጋ ነበር። አብሮነት በረመዳን ሆኖ እውነትን ፍለጋ ነበርና እውነትን ፍለጋ ላይ ተኮነ ደግሞ ውጭ ላይ የሚሰሩ ዳዋዎች ነበሩ። ከዛ ውጭ ደግሞ የኔ መንገድ የሚል ፕሮግራም ነበርና ባዩባደ አቡ ሐኒፋ መሐመድ ፈረጅና ሁሴን ከድር በጥምረት አራቱም አንድ ላይ ሳይሆን በየግል ሁለት ሁለት ሆኖ ሰሩት ነበርና ሲያሜ የመጣው ቁርአን ላይ ሱራቱ ዩሱፍ ላይ ቁል ሀዚሂ ሰቢሊ የሚል አንድ የቁርአን አያ አለና እዛ ላይ ያው ይሄ መንገዴ ነው ከዛ የተወሰደ ነው የኔ መንገድ የሚለው ቃሉ ከቁርአን የወጣ ነው ሐሳቡ እንጂ ቁርአናዊ ሐሳብ ነው እንጂ ከኔ ጋር የተያያዘ አይደለም። አንቺ ብዙ ጊዜ ያው ርዕስ ስታወጪ ሰው ስትጋብዢ ማስታወቂያ አጣጥረሽ ስትሰሪ ሰዎች አመሮ ስር ኪሮሲቲ ትፈጥሪያለሽ። የኔ መንገድ ብለን ስንሰማ መጀመሪያ በቃ የሱፊ መንገድ ቁጭ ብለን ስንኮመኮም ልንኖር ነው ስንል ጉዳዩ ሌላ ነው። በአርት ኦፍ ኮሙኒኬሽን ውስጥ እንደምታውቁ በጣም ጥሩ የሆነ ያ ንግግር ጥበብ ብሎ ማለት በሰዎች አእምሮ ውስጥ ጥያቄ እንዲፈጠር ሰስፔንስ ማድረግ እንዲቻል ማድረግ ነው። የቁርአናዊ ዘይቤ ነው። ግን የኔ መንገድ ሁሉ ጊዜ የኔ መንገድን ባየው ቁጥር ቅድም ያነሳሽው የቁርአን አያ በጣም ነው ተች የሚያደርገኝ። እኔ የእውነት ሱራቱል ዩሱፍ በጣም የሚደንቅ ሱራ ነው። እጅግ በጣም እንደምታውቁ ሱራቱል ዩሱፍ ሊያልቅ ሲል 108ኛው አያ ላይ አላህ ኮሜንተሪ ሲሰጥ የመጨረሻ ሐሳቦችን ሲያስቀምጥ በዮሴፍ ታሪክ ላይ በዩሱፍ አለይሂ ሰላም ታሪክ ላይ ለነብዩ ሰለላሁ ዐለይሂ ወሰለም እንዲሉ ያዛቸው ቃል አለ። የኔ መንገድ ትንሽ አንድ ደቂቃም ቢሆን መብራራት አለበት ብዬ ስላሰብኩ ነው። ቁል በለበላቸው ያ ሙሐመድ ሃዚሂ ሰቢሊ ይሄ የኔ መንገድ ነው በላቸው ይላል። እና በጣም የሚገርመው ነገር እኛውን የኔ መንገድ ነው ያልነው ለነብዩ ታዘዙት ደግሞ ይሄ የኔ መንገድ ነው። ለምንድን ነው ይሄ የተባለው? ቁርአኑ ላይ ያለው እስልምና የሚታይ ነገር ነው። ሶፊ ያደረገችው አላህ ጀዛሽን ይክፈልሽ በኔ መንገድ ውስጥ የተለያዩ ሙስሊሞችን ወንድሞችን አባቶችን እናቶችን እህቶችን አምጥተሽ ይሄ የኔ መንገድ ነው የተባለውን እስልምና ነው እንዲገለጥ የተለያዩ ውስጥ ቤት ውስጥ ያሉ የታፈነውን የህይወት መንገድ ጉዞን ነው ያሳየሽን። እስልምና የሚታይ ነገር ነው። ቁል ሀዚሂ ሰቢሊ ይሄ የኔ መንገድ ነው ብላቸው። ይሄ የሚባለው ግን የቱ ነው? አንደኛ የነቢያቶች መንገድ በሙሉ፣ ሁለተኛ ሱራቱል ዩሱፍ ላይ ዩሱፍንም የያዕቆብን መንገድ የኔ መንገድ ነው። ነቢ ስለ ላ ስለም የሁሉንም ነቢያቶች መንገድን መልእክተኞች መንገድ ነው የወሰዱት። ቁል ሀዚሂ ሰቢሊ አድኡ ኢላላህ ወደ አላህ ነው የምጣራው ይላል። በጣም ነው የሚገርመው። ወደ አላህ ነው የምጣራው የሚለው ቃል ለምን እንደሆነ ታውቂያለሽ? ሰው ንግግር ሲያደርግ ወደ ብዙ ነገር ሊጣራ ይችላል። ወደ ራሱ ሊጣራ ይችላል። አንደበተ ርቱዕ ነው እንዲባል፣ አእምሮ በጣም ስማርት ነው እንዲባል። ኖ አድኡ ኢላላህ ወደ አላህ ነው የምጣራው። አላ በሲረቲን አይን ተገልጦ በእኔ መንገድ ላይ ያየነው ፕሮግራም እኮ ይሄ ነው። ሰዎች በጭፍን አይደለም ወደ ሂዳያ የመጡት። በነገራችን ላይ የዛሬ ወር አንድ ልጅ ደውሎልኝ ነበርና ከአፋር ነው የደወለልኝ። ካሊድ ይባላሉ አለኝ አጋጣሚ ሆነ እና የሰለምኩትኝ በእኔ መንገድ ፕሮግራም ነው አንድ ወር ሆኖኛል አለኝ። ጀስት የእኔ መንገድን ፕሮግራም በማየት ብቻና ብቻ ይሄ ነው አላ በሲረቴን አይነ ተገልጦ ሰዎች ወደ ሂዳያ እንዲመጡ እሱን የተሰጠኝ ይላሉ መልክተኛው። እና በጣም ቢውሮፉል የሆነ ርዕስ ነው የእኔ መንገድ። የእውነትም የእኔ መንገድ ነው ቁርአናዊ ሐሳብ ሲሆን ይገዛል። መነሻም ደግሞ ያ ሲሆን የምትሰራቸው ስራዎች ከዛ ጋር ትይዝ ያላቸው ነው የሚሆኑት። ምናልባትም ወደ ሰዎች ጋር መዝለቅ የቻለው ለዛ ይመስለኛል። አይተህ ከሆነ እንዳልከው የትኛውም ሰው በጭፍን በነበረበት እምነት ላይ በጭፍን ሊኖር ይችላል። ማለት በጭፍን አማኝነት ነገሩን ሳይገባው ሳይረዳው እንዲሁ ከቤተሰብ የወረሰው ሆኖ ምናምን ሊኖር ይችላል። ልክ አይኑ ሲገለጥ ነገሮችን ማየት ሲጀምር ደግሞ አሁን ባልከው መልኩ በቃ አስተንትኖ አስተውሎ ምንም አይነት ጫናም የደረሰበት ላይመለስ በቃ ቀጥ ብሎ ያንን መንገድ ይሄዳልና ያው የኔ መንገድ አልሐምዱሊላህ እኔ ኻሊድን አንተን ኻሊድ ሳይሆን አዲሱን ኻሊድን ጨምሮ ሌሎችንም ወደዚህ ብርሃን አምጥቷልና አልሐምዱሊላህ። የኔ መንገድ ፕሮግራም በነገራችን ላይ በጣም የማታስቢው አድናቂ ያለሽ ብዙ የሚያደንቁ ሰዎች የሚወዱት ሰዎች ፕሮግራሙን እንዳሉ አውቃለሁኝና የሚያደንቅሽን ሰው እንዴት አድርጌ እንደምነግርሽ አላውቅም። አባቴ በጣም ነው የሚያደንቅሽ። የኔ አባት ሙስሊም አይደለም፣ ግን ፕሮግራምሽን ይከታተላል።
ለጋዜጠኝነት ልዩ ቦታ አለው አባቴ እና አድርስልኝ ነገራት ለሶፊ ጥሩ ያቀራረብ ችሎታ አላት ሌላውን ሃይማኖት በማይነቅፍ መልኩ በጣም ስርዓት ያለው ኢትዮጵያዊ ወግን ኢትዮጵያዊ ቀለምን የጠበቀ ያቀራረብ ስርዓት አላት ብሎ ሙስሊም ያለው ነው አባቴ አድናቆቱን አቅርቦልሻል ተቀበዩ እንደው ይሄ አድናቆት ብቻ ነው والله አንዳንዴ ሰዎችን በመተራው ስራ ምናምን ማድነቅ ያለ ነው ግን ደግሞ በእንደዚህ ሃይማኖታዊ ስራ ላይ ያንተን ሃይማኖት ተቶ የሄደን ሰው ያቀርብክ ግን ደግሞ አንተን መቀበል ምናምን ትንሽ ለኔ ራቅ ይልብኛልና ለዛ ደግሞ ያንተ አባት ሆነው ያው ሂዳያ ምን መኝላቸው አይደል እንግዲህ በዚህ አጋጣሚ አላህ ደግሞ ሂዳያውን እንዲሰጣቸው ዱዓ እናደርጋለን እና በዚህ አጋጣሚ ጋሽ ክብሮ በጣም አመሰግናለሁ ደርሶኛል እሺ አመሰግናለሁ ሶፊ የኔ መንገድ ፕሮግራም እንትንሽ ስለውጣ ወረዱ እንድታወሪኝ ፈልጋለሁ አጠርባለሁ ሁኔታ ማለት ብዙ ጊዜ ፕሮግራም ተቀርጾ ሲታይ ሁሉም ሰው ቀላል አድርጎ ሊያስበው ይችላል ግን የኔ መንገድ ቻሌንጆቹ ውጣ ወረዶቹ ምን ይመስላል መነሻ አድርጌ ማነሳለ አባተ ካነሱት ሐሳብ ነው ማለት የሌሎችን ሃይማኖት ሳይነካ በጥንቃቄ ነው ብለዋል አይደል ሐሳቡ መናቀርበው ያን ያህል ቀላል ሆኖ አይደለም ማለት አሁን ለምሳሌ አንድ ሰው ከነበረበት ህይወት ልክ አይደለም በቃ ያለውበት መንገድ ትክክል አይደለም ወደዚህኛው ህይወት መንጣህለብኝ ብሎ ልክ ወደ እስልምና ሲመጣ ልክ እዚህ ጋር ያለውን ብርሃን ሲረዳ እዚህ ጋር ያለው እውነት ሲረዳ ያለፈበት ህይወት ልክ እንዳልሆነ እንደባከነበት ሲያቅ ያለፈውን መኮነን ይፈልጋል ሌሎች ሰዎችም እሱ ያየውን እውነት እሱ የተረዳሁን እውነት ለሰዎች ማስረዳት መንገር የሚፈልገው ያለፈው ህይወቱ ልክ አለመሆኑን በማስረዳት ውስጥ ነው እንጂ አሁን ያለበትን ህይወት ልክ በመሆኑ ውስጥ አይደለም ማስረዳት የሚፈልገውና በጣም ቻሌንጅ የነበረው ዳይሬክተሪ በደንብ ይረዳዋል ይሄንን አብረን ሰላምን ቀርጽ ብዙ ጊዜና በቃ ማውራት የሚፈልጉት የሚመጣው ሰው ካንተና ከተወሰኑ ውጭ ማለት ይችላልው አንተም ያው እዚህ ላይ ስላለህበት ሁኔታውን ስለምታውቀው አግራርተህ ነው መታወራው እኔ መንገር ላይ በጣም ትልቅ ህክማ ይፈልጋል ማለት የሌሎችን ሰዎች ሃይማኖት መጋፋት ልክ አይደለም እንደ እስላምም ልክ አይደለም በቃ እኛ ብርሃን ውስጥ ነው ያለነው ካለም በቂያችን ነው አስተውሳለሁ እንደውም አንዴ ከውጭ ሀገር ነው ደወለልኝ አንዱና ምን ለማለት ፈልገሽ ነው ማለት ሁሉ ዘይ ስታውሪ ብርሃን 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 እኛ ለነበት ብርሃን ወደዚህ ብርሃን ከመጣ ወደዚህ ብርሃን ከመጣ ታያለሽና እኛ ጨለማ ውስጥ ነው ያለነው አለኝ አይ እኔ ያወራው ያለው ስለ ብርሃን ነው እንግዲህ አንተ ስለ ጨለማ ካወራህ ምንም ላድርግህ አልችልም ብያቃለሁኝና የሆነ ሰሞን ላይ በደንብ እሱ እንደምሳሌንም ጠቅስልህ እንጂ ብዙዎቹ ምን ለማለት ፈልገሽ ነው የመጣው መንገዳ አሁን ወደ ብርሃኑ ዓለም ከመጣ ወደ ብርሃን ህይወት ከመጣው በቃ ወደ ምናምን ይያለ ስለ ብርሃን ነው የሚያወራው ሶ ትላንትና የነበረውኩ በዚህ እምነት ውስጥ ነበር ጨለማ ውስጥ ነበርኩ ይያለ ነው ምናምን እኔ እንግዲህ እኔ ስለ ጨለማ አላወራሁም እኔ አወራሁት ስለ ተገኘው ብርሃን ብቻ ነው ከየት የሚመጣ ከየት ይሄን ነው የምትመለሰው ተቃራኒ ሆነህም አታወራም የተኖረ ህይወት በጣም ብዙ ነው 10 ምናምን አመትም ይሁን 3 አመትም ይሁን 2 አመትም ብቻ ብዙ ነገሮች አሉትና እኛ ደግሞ እናስተላልፈው አንድ ፕሮግራም ነው አንድ ሰዓት ፕሮግራም ነው ከዛስ የሆነኛውን ጥያቄ ከጠየቅከውና ዝም ብትለው እስከ መጨረሻ ህይወቱ እስከ ዛሬ እስካለበት ድረስ አውርቶ ሊጨርስልህ ይችላል ስንት መጻፍ ሊወጣው ነው ወላሂ እንደዛ ነው አንተ ግን የተወሰነ ቢያንስ ወደ ሰዎች ጋር ቢደርስ የትኛው ነው የትኛው ነው ሰዎች ጋር ልቦና ስር መድረስ የሚችለው መልእክት መሆን የሚችለው ተጽዕኖ መስጠት መፍጠር የሚችለው አዎ እሱን መምረጥ ያስፈልጋልና ያው አንዳንድ ጊዜ አንድ ሰዓት ፕሮግራም ለማቅረብ 3 ሰዓት እንቀርጻለን ካሜራማኖች ያን ሰዓት ፕሮግራም ለማቅረብ 3 ሰዓት አዎ ማለት አንድ ሰዓት ፕሮግራም ነው ፕሮግራሙ የአንዳንድ ሰዎች ህይወት እርግጥ እንደኖሩትም ዘለግ ያለ ሆኖ የሚነገረውም ነገር ሰዎች ጋር መድረስ ያለበትም ሳፋይልና ከሁለት ክፍል ያልፈብኝ ሁላ ይችላል ግን ከሁለት ክፍል በላይ ደግሞ የሚያዝግ ነገር ስለሆነ ወደ ሁለት ክፍል አጠቃልለዋለሁ እና ትልቁ ቻሌንጅ ምንድነው ለአንድ ሰዓት ፕሮግራም በቃ ማለት ካሜራ 3 ሰዓት ሙሉ ቢዚ ሆናል ካሜራማኖች ቢዚ ሆናሉ ቀጣይ ቀርጻ ሊኖርብን ይችላል በጣም አስቸጋሪ ማለት ሲወጣ ሰው ጋር ጥሩ ይሆን እንጂ ከቤቱ አስቸጋሪ እና አሶቃሽ የሆነ ፕሮግራም እንደኔ መንገድ የለም ሚገርም ደግሞ ቀረጻ ላይ እኮ ይሄን ያህል ሰዓት ፈጀን ማለት 3 ሰዓት ምናምን ፈጀን ኤዲቲንግ ላይ ደግሞ የ3 ሰዓቱን ፕሮግራም ወደ 1 ሰዓት ማምጣት አለ ወደ 1 ሰዓት ደግሞ ሳመጣው መሰራው ራሴ ነኝ ማለት ኤዲት ማድረግ አለብኝ ሁለት ነገር ነው ኤዲት ማድረገው
አንደኛ እንደው በሐሳቦቹ ቢክ ቢወጡ ቢቀነሱ ምንም አያጎሉ ብዬ ማሰባቸውን አወጣለሁ። ከዛ ውጭ ደግሞ የሌሎችን እምነት የሚነኩ ሐሳቦችን አለ አይደል? በቃ ሰው ስትሆን እንደዛ ነው። በቃ ትላንት የነበርክበትን በቃ ልክ አይደለምና ማለት እንወዳለን። ያን ነገር ደግሞ ወደ ሰዎች ሄዶ የምር የሚያመጣው ተጽዕኖ ይኖራል። አሉታዊ ነገር ነው የሚሆነው እንጂ አዎንታዊ ነገር አያመጣም። እሱን እያንዳንዱን ሌሎችን በማስከፋ በማስቀየም መልኩ ምክንያቱም ሁሉም ሰው ባመነበት ህይወት ላይ መኖር መብት አለው። አንተ ጥሪ ነው ታደርገው አይደል? እንኳን አይደለም በእኛ ዘመን ቀርቶ በድሮ ዘመን እንኳን ስንት ጣውት አምላክ ስንት አይሁድ አለበት ላይ ነው ስለምና ቆሞ መኖር የቻለውና ያንን ነገር ለመቀነስ በጣም ረጅም ሰዓት ነው የሚወስደውና አንዳንዱ ደግሞ ተጠይቃቸውና ለምሳሌ የጠየቀው ስለምና የተዋወቁበትን መንገድ ከሆነ ልክሷን ይጀምሯትና በጣም ብዙ መከራ ስለደረሰባቸው ወደዛኛው ይሄዱባል ይሄኛውን ሳይጨርሱት ስሜታቸው የሚቆረቁራቸው ላይ አዎ እና እነሱ ማውራት የሚፈልጉት ነገር ላይ ይገባሉ። ታዳምጣለህ ደሞ ስሜትም መግዳት ስለሌለብህ ታዳምጣለህ። እነሱ ሲሆኑ ምን ሲሆኑ ሰዓቱ ይሄዳል። ከዛ በኋላ ነው እንደገና ኤዲቲንግ ደግሞ ስትቆርጠው ረጅም ሰዓት ይፈጃል። አንድ ሁለቴ መደመጥ ደግሞ ስላለበት ኤዲቲንግ ክፍል ደግሞ ሲሄድ እንደው ይሄን መንገድ የሚባል ፕሮግራም ቀኑን ሙሉ እንትን ፒሲ ያዘ ኤዲተር ያዘ ምናምን ይባላል። እንግዲህ ምን ይደረግ ይያልኩ ነኝ አትካሚ ነው በጣም ትንሽ እንደዛ ነገር አለው። ይሄንን ጥንቃቄ ለመውሰድ ነው ያ ነገር ይለው ኮኤግዚስታንስ በእስልምና ውስጥ ይሄ ከሌሎች ማህበረሰብ ጋር ሙስሊም ካልሆኑት ማህበረሰብ ጋር በጋራ አብሮ በሰላም በፍቅር የመኖር እሴት የቁርአን ዋንኛው እሴት ነው። ለኩም ዲኑኩም ወልየ ዲን ይላል። እንደምታውቁ ለእናንተም ዲን አላችሁ ለኔም ዲን አለኝ በራቸው። ምን ማለት ነው? ሙስሊም ላልሆነ ሰው የራሱ ሃይማኖት የራሱ እሴት የራሱ ባህል አለው እናከብራለን። እኔም ደግሞ የራሴ ባህል የራሴ እሴት የራሴ እምነት የራሴ አመለካከት አለኝ የኔን ደግሞ እንድታከብሩልኝ ፈልጋለሁ። እና ከሌሎች ጋር አብሮ ሆ ኤግዚስት አድርጎ በሰላም በፍቅር መኖርን በጣም ማኒፌስት የሚያደርግ ዲን ነው። የኔ መንገድ ያንን ነው በደንብ ያሳየው በያስባለሁ። እስቲ ረፍት ወስደን እንመለስና ሌሎች የቀሩ ሐሳቦች ግን የምር በቃ ጥያቄ ጠየቀኝ እኔ የመለስኩ ማለት በሲሪየስ ልንቆየው እንዴ? እሱን ከረፍት በኋላ ስንመለስ እናያለን። ሁሉ ጊዜ እዚህ ቁጭ አድርገሽ ስንቶቻችንን ከረፍት በኋላ አስብለሻል። ከረፍት በኋላ በድጋሚ እንመለሳለን። አብራችን ቆዩ። ወፌ ቆመች ይህ ቃል ከመዳህር ከንተላቀን መራመድን ለመለማመድ እየወደቅን سنነሳ ጀምሮ አብሮን የነበረና በሁለት እግር ያቆመን ኃይል ነው። ወፌ ቆመች በራሱ ዘማ የሚከወንና ጊዜውን ጠብቆ ከሚፈለቀቅ አዲስ የተፈጠረ ቀመር ጋር የምንተዋወቀበት ሂደት ነው። ብዙዎቻችንን ወድቆ ከመቅረት በማለዳው ያላቀቀ በተደጋጋሚ ሙከራ መቆምና መራመድ እንደምንችል ያስተዋወቀ የጋራ ትውፊትም ነው። ከየትኛውም የህይወት ምዕራፍ ተነስተን ወደ ስኬት የምናደርገው ጉዞ ተስፋን ሰንቀን በተደጋጋሚ የሚደረግ የሙከራ ውጤት ነው። ቢልኮር ሙዳይ ወፌ ቆመች በሚላ በይርስ ጥቅምት 4 2016 ከጧቱ 3 ሰዓት ጀምሮ የቢልኮር እንግዶች የህይወት ለምድና የስኬት ጉዞ ዶክመንተሪ ፊልም ለሶስት ዙር ስልጣናውን ሲከታተሉ የቆዩ ሰልጣኞች ምረቃ የሰልጣኞች አዳዲስ መልከታና ታዳሚዎችን አሳታፊ ውድድሮች ተዘጋጅተዋል። ጥቅምት 4 2016 በስካይላይት ሆቴል ከጧቱ 3 ሰዓት ጀምሮ። ይህን በአይነቱ ልዩ የሆነውን ፕሮግራም ስፖንሰር ለማድረግ በ0979 963535 ላይ ደውሉልን። ቢልኮር ሙዳይ ወደ መሪነት። ወደ ነገው ይሮጣል ሁሉም ማሸነፍን ያመጣል ግን አንዱ ካንዱ ይበልጣል። ለምን? ከጊዜው ጋር ያልማል ካሰበው ቦታ ይውላል። እናም ነገን ዛሬ ላይ በዘዴ ሁሉን አገልግሎት ባንድ ያገኛል። ATM, Post Machine, USSD, Mobile እና Internet Banking ሁሉንም አገልግሎት በተመሳሳይ ሁኔታ
የሂጅራ ባንክ ኦምኒ ቻናል ሁሉን በቀላሉ ያስችላል። በድጋሚ ተመልሰናል። የተከታተላችሁ ያላችሁት የኔ መንገድ ፕሮግራማችን ነው። በልዩ መሰናዶ ነው ዛሬ ያለነው። ጠያቂዋ ተጠያቂ ስትሆን ያየንበት ያለው ፕሮግራማችን ነው። ወደ ሶፊ መልሳችኋለሁ በድጋሚ። እሺ ሶፊ፣ ጠያቂ አትጭም እንዴ? መጠያቂው ልመተጅ እነክ መንበሬን አፈቀኝ ለካለ ጊዜ እኔ መንገድ ላይ ሌላ ሰው እንዳይሰራው እንደም የሌላ ሰው ወንበር በጣም እንደሚሞቅ ያወቅኩት ዛሬ ነው። ኢንተርቪው ማድረግ በጣም ከባድ መሆኑን ያየሁበት ቀን ነው። እና የሶፊ ቦታ ላይ ተቀምጬ ሶፊ መሆን እንኳን ባልችል መስያት መላለብኝ ቢያስብኝ ነው። ለማንኛውም የመጀመሪያ ጊዜ እኔና አንቺ سنቀርጽ በነገራችን ላይ እኔ ጁማ ቀን ተቀርጬ አላቅም። ጁማ ቀን የቀረጽ ነው መታስተብሽ ቆነ በጣም በርካታ ቀረጾችን አድርጋ ቃለው ግን ጁማ ቀን ተቀርጬ አላቅም። ያው አንቺ ጨቅጫቃና አስቸጋሪ ስለሆንሽ የሚመችሽ ቀን ጁማ ቀን ስለነበረ ጁማ ቀን ያው ባንቺ ጉልበትና ኃይል ተቀርጫለሁ። ከዛ በኋላ ግን ደውለሽትኝ የነገር ይቀር እንዴ? ስንት መከራ ሳይተሽኝ አስቀርጠሽኝ ስታበቂ አኔ ታቀለሽ ፐርሰናል ላይፍ የግል ህይወቴ ማውራት አልወድም። በግድ ነው ተጠርቼ መጣሁት። አስገድደሽ ነው የመጀመሪያውን ፕሮግራም ያሰራሽኝ። ከዛ በኋላ ግን ፍሬውን ሳይወደድኩት በጣም እና ስለሷ አጫውትኝ እስቲ። አስገድጃለሁ አስተውሳለሁ። ይቅር እንዲያልኩ ኩፈርቺ ነው ማን ነው ፈራሽ? ምን ነው ፈራሽ? እኔ እንጃ ፈራው በቃ። እኔ ፍርሃት ከየት እንደመጣብኝ አላውቅም። ለመጀመሪያ ጊዜ ካሜራ ፊት መትቆም ጋዜጠኛ፣ ለመጀመሪያ ጊዜ ሰው መጠይቅ፣ ለመጀመሪያ ጊዜ ፕሮግራም መትሰራ እንኳን ባለሙያ እንደኔ ተፈራለሽ ብዬ አላስብም። በቃ በጣም ነው ፈራሁት የነበረው። የፕሮግራሙ ይዘት አላማው እያንዳንዱ ነገር ኃላፊነት አለው። ተራ ነገር አይደለም። ሰው ጋር መታደርሰው ነገር ምን ብዬ ልጠይቅ? ጥያቄ ምን ይሆን? ሲቀጥል ደግሞ ይሁን አንተ በመታወራ በእያንዳንዱ ነገር ውስጥ ሰዎች ጋር የሚደርስ ትላልቅ ነገሮች አሉና እሱን ሳስበው በጣም ፈራ ነበር። እና ራሴን ያመኝ ጀመረ። እዛ ወላይ ተቁሳን ይለቀቀኛል። በጣም ቆንጆ አርግ። ወይኔ ከኔ ቆንጆ ነበር። እኔ እሱን ማቀው ከሰራሁት በኋላ ነው አገን በቃ ራሴን አመኛል። ሳይኮሎጂካሊ አንቺ ጋር የተፈጠረው ነገርና አንቺ ግን ስትሰሪ የነበረው ነገር በጣም ይለያያል። ከደውልህ አንተ ደምጽህ ጥሩ አልነበረም እና ምን ነው አይ ትንሽ ጫን ነገር ብሎኛል ምናምን ስትለኝ ደስ ብሎኝ እና ይሄ ነገር ይቀር እንዲያልኩክ ማለት ያምር እንዲቀር ፈልጌ እኮ ነው። ይቀር ወይ ሌላ ቀን አድርገው አልኩ። አይ ሌላ ቀን አናደርገው ማሁን መጣለው ደርሳለው ቅርብ ነኝ 10 ደቂቃ ነው ይፈጅብኝ አልከኝ። በቃ ነገሩ እንደማይቀር ተስፋ ቆረጥኩኝ ማለት ነው። መልካም ነገር እኮ ከባድ እንትን አለው። ፍሬው በጣም ስለሚታወቅ ከባድ ነው። አዲስ እንደዚህ ሰዎች ቀላል አድርገው ሊያስቡት ይችላሉ። ግን አንቺ በመንገዱ ላይ ስትመላለሽ ብዙ ቻሌንጆች አሉ። የሚታየም የማይታየም ዓለም ላይ ብዙ ፈተናዎች አሉ። የኔ መንገድ ቁል ሀዚህ ሰቢሊ የሚለው ሐሳብ ጽንሰ ሐሳብ መልእክቱ ዝም ብሎ ተራ ነገር አይደለም። ይሄ በጣም ለመሬት የተገዘፈ ነገር ነው። ወላሂ እኔ እንጃ ምናልባት ለዚህ ፕሮግራም ማል መጀመሪያ በቃ እኔ አላህ ይያን ተታቃለህ ምናምን ብዬ ሁሉ አድርጌ ሁለት ረካም ሰገድኩና ለምኝ ማለት በቃ ሰውነቴ ሁሉ ላይ እንቅጠቀጥ ነበርና አስተውሳለሁ። ማሜ ጋር ሄድኩና መሐመድ ፈረጅ ጋር ማለት ነው እንግዲህ ይሄን ፕሮግራም ይሰጣኝ አንተን እንድሰራ ኃላፊነት ሰጥተኸኛልው እኔ ፈርቻለሁ ይሄን ፕሮግራም ተቀርጾ እስካልቅ ድረስ እንድትኖር ፈልጋለሁ እና በቃና ወላሂ እንደዛ ነው ያልኩት። ከዛ በኋላ መሆነሽ እኔ ፈርቻለሁ በቃ እናና ተቀምጠህ እዚህ ጋር በቃ እኔ ከዳይሬክተሩም ውጪ እሱ ራሱ ዳይሬክት እንዲያረጋኝ እንዲኖር ፈልጌ ነበርና እሺ ምናምን ነገር አደረኝ። የሆነ ሰዓት ላይ አይቼዋለሁ። ከዛ ግን የለም ለካ ተናደድኩ ማለት ለምንድን ነው ያልኖርኩ ምናምን ብየው ማለት ነው። ምንም ገባው አየው ኖርማል እየሰራችሁ ነው ምንም ሰው አያስፈልግሽም ነበር ሄድኩኝ አለኝ። እኔ ግን እንደዛ አልተሰማኝም። ግን የሚገርመው ነገር በቀጣይም እንግዳ ስቀርጽ ያፍራቻ ነበረኝ። አሁንም በቀጣይ ስቀርጽ ያፍራቻ ማለት እስክጀምር ድረስ አስተውሳለሁ። አየ እንደውም አንዴ የሆነ ብቻዬን ስላየኝና ምን ነሽ ነው አለኝ። አይ ነገ ቀረጻልኝና መጠይቀው ጥያቄና አንተኑ ምናምን በቃ ዘንድሮም ማለት ማለት ያሳባል ዘንድሮም ማለት ጀማሪ ነው ሆንኩበት። ከዛም በኋላ አይ ዘንድሮም ተላላ አንተ ምናምን ብዬ ሄድኩኝ ማለት ነው። በቃ ብቻዬን ነው። እርግጥ ነው የሚወራው ስለ አንድ በቃ ምናልባት ስለዚች ካፕ ሊሆን ይችላል የሚወራው፣ ግን የተለያየ ነው ደግሞ
እንዴ ሁሉም ሰው ወደ እስልምና የመጣበትን የህይወት መንገድ ነው የሚያወራው ግን ደግሞ ሁሉ ጊዜ መጣ እንዴት ሰለምክ አትለው ጥያቄው እንዴት ሰለምክ ቢሆንም አፕሮቹ ደግሞ መለየት አለበት በያምናለሁ እንደ ጋዜጠኛና ያንን ለመቀየር ሳስብ በቃ አማርኛ ፈላፈላለሁ ሐሳብ ፈላፈላለሁ አንድ ጎ በዛ አማርኛ ፈልፋይ ባልደረባለኝ ማሚላ እሱም አጠገቤ ስላለ ይሄን ጥያቄ መጠየቅ ፈልጌ ነበር ግን ባለፈው ሳምንት ጠይቁት እንደዚህ ስለሆነ ይሄንን በሌላ አፕሮች ጥያቄው ግን ራሱ እኮ ነው ግን ተመሳሳይ አድማጭ ጆሮ ጋርም የተለየ አቀራረብ እንዲመስል የሚያደርግልኝ ነገር እንዴት ነው ለዋለሁኝ ያቀበለኛል ማሜ ጋር ደግሞ እንደዚህ ነበር እንዴት ላድርግለዋለሁኝ ሐሳብ ይሰጠኛል እና ደግሞ እኔ እስራኤል ላይ በቃ ያኛውንም ሰው መጠየቅ ወዳለሁኝ እንዲያግዙኝ ማለት ነው እኔ ያላየሁበትን ዳይሬክሽን እንዳያሳዩ ፈልጋለሁና የዛን ቀን የነበረኝ ፍርሃት መቼም አረሰውም ጁማ ቀንና ፍርሃቱን አረሰው ያንቺ የሥራ ባህል አንድ በጣም መወደልሽ ነገር ሶፊ እንደ በኮርፖሬሽን በኮርፖሬሽን መታመኝነሽ በህብረት ሥራ የኔ መንገድ ዋናው ፕሮግራም አዘጋጅና አቅራቢ አንቺ ነሽ ግን በዙሪያሽ ያለውን መንገድ ላይ ጥሩ ሐሳብ ሊሰጥን ይችላል የሚለውን ሐሳብ በሙሉ ፈልፍሎ ወስዶ ከዛ ቀመሞ ጥሩ አድርጎ የማቅረብ አቀማለሽ እኔ እንደዛ ሲሆን ደስ ይለኛል አንተ ያላየህበትን እይታ እኮ ይሄ ስለማይሆን ነው ይሄ ጥሩ የሥራ ባህል ኳሊቲ ነው አልহামዱሊላህ ከዚህ በፊት የአንድ ዓመት ረፍት ስታደርጊ የት ነበር እጩ? ጅማ ነው እጩ። ሐመር ሐመር ይደሻል። ቆኛል ራስዎ ድጋሚ ቢልኩ። እኔ የምለው የሐመር ሴትዮዋ ጋር ስማቸውን ከታስታውሽኛለሽ አንቺ? አሊማማ ነው ይባሉት። ተፋቀራችሁ? እና የኔ መንገድ እንትተሽ የፍቅር መንገድ ይጀምራል። ከሳቸው ጋርና በጣም ቆንጆ ቆይታ ነበርሽ? ናው አልহামዱሊላህ አሁን መንገድ ሁለተኛ መስላይ ረፍት ሲያደርግ አንቺን ሳይሆን ማማከረው ተመርካሽዎችን ነው ከኔ ጋራ ቢቀጥል ምን ተላላችሁ እስቲ ሐሳባችሁን አስተያየታችሁን ተሰጥናላችሁ ሙያ ነጠቅ አይደለም ለማንኛውም ወደ አንቺ በለሳለሁ አንቺን ሐሳብ አልጠይቅም እሺ እኔ እንደሰማው ብቻኝ የቤቱ ሰዎች እኔ የኔ መንገድ የመጀመሪያው እንግዳ ሆኜ ቀርቤ ከሰራሁት በኋላ ያው እንዳልኩሽ መጀመሪያ ላይ ብዙ ተከራክረናል አላመንኩበትም ሐሳቡን በእንትን አምናለሁ በታሪክ አምናለሁ ስቶሪ ቴሊንግ ይባላል አርት ኦፍ ኮሙኒኬሽን ላይ ጥሩ የነገር ሐሳብ ሰዎች ጋር የሰዎች አእምሮን የሰዎች ልብ ጋር ለመድረስ ሐሳብህ በታሪክ የተዋቀረ ከሆነ ሰዎች ባይ ኔቸር ታሪክ ይወዳሉ ኢንተርቴን ያረጋቸዋል ታሪክ ይሰባቸዋል ታሪክ ግን ያቁም ነገር የሚኖረው ወደ ተሻለ አስተሳሰብ መምራት የሚችል ከሆነ ነውና የኔ ታሪክ ለሌላው መንገድ ሊሆን ይችላል ለሌላው ብዙ ነገር ሊያስተምር ይችላል ግን ኦሬዲ አንድ የኔ የማስተማሩ ዓለም ላይ ስለገባሁኝ በማስተማሩ ሂደት ያስተሳሰብ ለውጥን ለኔም ለሌሎችም ወጣቶች ለማምጣት ነው ሐሳቤ ነበርውና ጥሩ አድርገሽ ነው የተከራከርሽኝ ጥሩ አድርገሽ ነው ያሳመንሽኝ ከዛ ከሰራሁት በኋላ በርግጥ ያው መናገር የምችላቸው መናገር የነበረብኝን በጣም ብዙ ነገሮችን ዘልዬ ነው ሐሳብ ላይ ትኩረት አድርጋለሁ የራሴ የግል ህይወቴ ላይ ትኩረት አደረኩም አንዳንድ ሰዎች እንግዶችን አይተሽከውነ ኦልሞስት ካንድ ሳ ፕሮግራም 45 ደቂቃ ማለት ይቻላል የግል ህይወታቸው ላይ ውጣውረዳቸው ነው ያን ማድረግ አልፈለኩም ነበር እኔ ተላልፎ ፕሮግራሙ ከተላለፈ ግን በኋላ ሰዎች ጋር ያሳደረውን ተጽዕኖ ሰዎች ጋር ሙስሊም የሚያሉ ነው ማበረሰብ ላይ ያሳደረውን ተጽዕኖ ኢንፍሉዌንሱን ሳይው ፍሬውን ሳይው ሶፊ ልክ ነበረች የኔ መንገድ እውነትም የብዙዎች መንገድ ሊሆን ይችላል ብዬ አሰብኩኝና ከዛ በኋላ ግን ወደድኩት በጣም ደስ አለኝ ለዛሬ እዚህ ጋር መቀመጤ ምክንያት የሆነው የዛሬ 2 አመት ያመንኩበት ሐሳብ ነው ወይም ሶፊ ያሳመነችኝ ሐሳብ ነው ከዚህ ጋር አያይዘን እስቲ ስለ ተጽኖ ሌሎች ላይ የኔ መንገድ ምን ያህል ተጽኖ አድርሷል አንቺ በተረዳሽ ማልኩ እንዳልኩሽ የዛሬ ወራ አካባቢ ካሊድ የሚባል ልጅ ቀደም ነግሬሻለሁ ደውሎልኝ የኔ መንገድ ፕሮግራም በማየት ብቻ ነው ሰለምኩት እና አማርኛ ቅዱስ ቁርአን ትርጉሙን እያጠናው ነው አንተ ቁርአን ስለምታስተምር እዚህ ላይ ጥያቄ ነበረኝ እና የኔ መንገድ ላይ ከዚህ በፊት ቀርቤው ለማቅ አይመስለውም እሱ አይ ዶንት ቲንክ ሶ ያን ፕሮግራም ያየው አይመስለኝም ከጊዜ በኋላ ነው ማየት የጀመረውና ባጭር ጊዜ ውስጥ አይቶ ነው ወደ እስላም መንገድ የመጣውና
ከዚህ በፊትም ብዙ ሰዎች ደውለውልኝ ያቃሉ። እንዴት ነው አንቺ ጋርስ? አልহামዱሊላህ والله እኔ እንግዲህ አላህ ብዙ ደጋግባሮች አሉትና አንድ አንድ ጊዜ የሆነ ቦታ ላይ አንተ ስትገኝ እኔ ምን ስላልለኝ ነው ምን የተለየ ነገር ስላልለኝ ነው አላህ ለዚህ ነገር የመረጠኝ እንደው በሚገባ ሳምልኮትና አድርሽ ነው ወይ እንደዚህ ያለን ትልቅ ጸጋ ነው ማለውና የሰጠህ ለኔ ላለሁኝ እኔ መንገድን በመስራት የምር እንደዛ ነው የሚሰማኝ ምክንያቱም ስንት ደጋግባሮች አሉት አይደል ለኔትም ሙሉ ለይል ቆመም ያድሩ እሱም በማውሳት ግዚያቸውን ሙሉ የሚሰጡ ሰዎች አሉና ግን ደግሞ አንተ በጣም ተራይሆን ከሰውን በደጋ አድርጎ በቀላዚ ነገር መርጫሃለሁ አጨጨሃለሁ ብሎ ደግሞ ቁጥ ሲያረጋ ትልቅ ጸጋ ነው ለኔና እና አላህና መሰግናለሁ በዚህ አጋጣሚ አንተ ያወራኸው የዛሬ ወር አካባቢ ኻሊድ እንግዲህ ደወለልህ ሰው ነው ያልደወለልን ያልነገረን ብዙ ሰው ደግሞ ይኖራል በያምናለሁኝ መጀመሪያ ሰሞን ላይ ጥያቄ ያላቸው ሰዎች እንኳን ሲኖሩ ካስታወስክ እናውራ ነበር ካንተ ጋር እንደ ፕሮግራም ስንሰራ ለምሳሌ 3 እንደ 3 አላማ ብለን ያነሳነው ነገር ነበር የመጀመሪያ ባሉበት ሃይማኖት ላይ በሆነሽ ነገር ላይ ጥርጣሬ ፈጥሮባቸው ሌላውን ለማየት ግን ያን ያህል ድፍረት የሌላቸው ባሉበት ደግሞ ጸንተው ያልቆሙ ሰዎች አሉ እንደነሰዎችን ያው እንደያልክ አንተን ህይወት ስታጋራ ምናልባት አንተ ጋር የነበረው ጥያቄ ተመልሶልህ የነበረው ጥያቄ ለዛኛ ሰው ጥያቄ ሆኖት ሊሆን ይችላል በዛን ሰዓት ላይ አሃ ብሎ ቆም ብሎ አይቶ ነገሮችን እንዲያይ ምናልባት እንደው ይሄ የሂዳያ ብርሃናቸው መሆን ከቻለ ወደ ልቡ ጠጋ ነው መተለለት እንደ እስላም ደግሞ ስናወራ የምር ማለት እስልምና የተወለድንበት ነው አይደል የኖርንበት ነው እንደውም በውርስ ያገኘነው ብለን ነው የምናወራው ሁላና እንደዚህ ያለውን እምነታችንን ምን ያህል ነው የምር ተጠብቀ ነው ምን ኖረው አንዳንድ ጊዜ ራሱን የመንገደኞች ልክ ካወሩ ምናምን በኋላ ይሄን አሁን ባለውበት ሁኔ እንዴ ነገ ቢመጣብኝ የምር ጸናለሁ ባለውበት ሃይማኖት ላይ የሚያስተውል ጠይቃለህና የምር ያለን ነገር ይሄን ያህል ጸጋ መሆኑን ማሳየት የሚቻለበት ነገር ነበር አልሐምዱሊላህ ብዙ ሰዎችም ምን ያህል ተጠቅመውበት እንደነበረ ለካሄ ነው ዲኔ የምር ሃይማኖት ይሄን ያህል ዋጋ የሚከፈልለት እንደሆነ እንኳን አላቅም ብለው ባሉበት በቃምነት ለጣም ጸናት እንዲኖራቸው የሚያደርጉ ሰዎች አሉ። ከዛ ባሻገር ደግሞ በፍቅር በተለያየ ምናምን አጋጣሚዎች ደግሞ ከሌላ አምነት ጋር የምትሄድባቸው ወይ ደግሞ ያለህበት ነገር ዝም ብለ በቃ እንደምንም ሰዓት ቆጥረው ያው በእጅ ያለ ወርቅ እንደመዳብ የሚባል ነገር አለ አይደል? እንደዛ ሰው ለትሄድ የምታስባቸው ነገሮች አሉና የት ነው የምትሄደው? ቆም ብለ ሐስብ እንጂ በጣም የሚገርመው ይሄንን ሳነሳለ ቃል እየተባለች አንድ መንገደኛ የነበረችና እሷ ስታወራ በጣም ስልኮች ይደወላል ቃል እየተባለ ቃል እየተባለ እህታለች በጣም ቆንጆ አንቺም ቆንጆ ናት እና እሷ ስነግረኝ አግብታ ግን ወልዳለች እኔ አራት ልጆች እናት ነው የታናሽ ወላሂ ቃል ትባላለች አራት ልጆች አሏት ማሻአላ እሺ ቴንክ እና የሆኑ ሰዎች ደወሉልኝ በተለይ አንዷ በጣም ልቤ ላይ ቀርታለች አለች ምን ነው ጣም ወደው ልጅ ነበር መቀላ ገባው መፈልገው እሱን ነው ግን ያለን እምነት ተቃራኒ ነው እስልምና ይልቅ ለሱ ያለኝ ፍቅር ይበልጣል ስለዚህ በቃ እሱን ላገባ ወስኝ ባለውበት ሰዓት ነው ያንቺን ፕሮግራም ያየሁትኝ እኔ መንገድን ያየሁትኝና ምንድነው ጥዬ የሚሄደው የእውነት ማለት የአንድ ፍጡር የሆነ ሰው ፍቅር ካላህ ይበልጣል ሱብሃንአላህ ይሄ ራስን ጠየቅኩኝ እና ተዳሩንም ታውኩትኝ አልহামዱሊላህ በቃ አላህን ከመካድ ድኛለሁ ብላኛለችና በቃ ፕሮግራሞች ላይ መጥቼ መስራቴን እንደዛሬ ወድጄው አላቅም ለአንድ ሰው መመለሻ ያሰሩ እንኳን ከሆንኩ ምን ፈልጣለሁ በህይወቴ ውስጥ ብላ ነበርና እንዲህ አይነት ነገሮችም እንዲንጸባረቁን ፈልግ ነበር ፕሮግራሙ ላይና አልহামዱሊላህ ተንጸባርቀዋል የሆነ ጠይቀውት ተመራምሮ በደረሱበት ነገር ሊሆን ይችላል ወይ ደግሞ እስልምናን በጣም ጥግ ድረስ ጠልተውት አሁን ላይ ደግሞ ባፈቀሩበት በዛ ፍቅር እንዲምን ቢሆን ነው ብሎ ደግሞ ጠይቆም ሊሆን ይችላል በተለያየ አጋጣሚ ሊሆን ይችላልና እሱ ብቻ አይደለም አልহামዱሊላህ ዛሬ ምናልባት መሐላችን ብትገኝ በጣም ደስ የሚለኝ የኔ መንገድን አይታ የመጀመሪያዋ ያናገረችኝ አንድ እህት የነበረች በቃ መስለም ፈልጋለሁ ጥያቄ ነበረብኝ ይሄን ያህል አመት ያለሁበት እምነት አልኖረውም ነበር ጥያቄ ነበረኝ አልተመለሰልኝም ባልተመለሰልኝ እምነትስ መኖር አልፈልግም ለዝም ብዬ ይኖርኩ ነበር ይሄን መንገድን ካየው በኋላ ግን ጥያቄ መጠየቅ ጀመርኩ ማንበብ ጀመርኩኝ እና በቃ መስለም ፈልጋለሁ አለችና ሰለመች ዛሬ አብራን እንድታወራ ፈልጌ ነበር አልቻለችም መምጣት አልፈቀደው ከዚህ በላይ ምን ትፈልጋለህ አንተ መሰረህው አንድ ነገር ይሄን አንድ ሰው ሂዳያ ካገኘ ያ ማለት ያንተ የሆነኛ ሰው የሆነኛ ሰው ህይወት ተደምሮ ለብዙዎች ብርሃን መሆን ይችላል ሶ እንቅድም እንዳልከው ነው
ቁርአናዊ ሐሳቦችን ስታሻገር የሚፈጥረው ተጽዕኖ ይኖራል። የራስን ደሞ የግል ህይወት ታሪክ ደሞ ስታወራ ነው ቁርአን ላይም ቢሆን እኮ እምንሰማቸው ምኖች አሉ። በርካታ ታሪኮች አሉ አይደል? ከታሪኮችም እንማራቸው ምንኖርቻቸው ብዙ ነገሮች አሉ። ከዛ አንጻር ደግሞ እንደዚህ ያለ ተጽዕኖ ብዙ ተጽዕኖዎች ነበሩት ብቻ አልሐምዱሊላህ። የሚገርመው ሶፊ እኔ ያቺ ትንሽዋን ብትሆን የራስን ህይወት ታሪክ ሳካፍልሽ ያን ያል ተጽዕኖ ይኖራል ብዬ አላሰብኩም። ከፕሮግራሙ በኋላ ግን ኦልሞስት ዩቲዩብ ላይ ፕሮግራሙ የኔ መንገድ የመጀመሪያ እኔና አንቺ ሰራ ነው ከ400 ኦር 350 ሺህ ሰዎች በላይ አይተውታልና ብዙ ሰዎች ጋር ተጽዕኖ አሳድሯል። ትርጉም ኖሮታል። ይሁን ነገር በተለየ መልኩ ማየት እንዲችል አድርጓል። አይደለም ሙስሊም ያልሆኑ ወንድሞች እህቶች ይቀርና ሙስሊሞችን ራሱ አንዳንድ ጊዜ ፕሮግራም መጥተሽ በቴሌቪዥን ስታቀርቢ በህይወትሽ ውስጥ ያሳለፍሻቸውን ውጣ ወረዶች ሰዎች አይረዱም። በቴሌቪዥን የሚቀርብ ሰው ሁሉ ነገሩ በጣም ልካውን እንደሚታየው ያማረ ሁሉ ነገሩ አልጋ ባልጋ የሆነለት ይመስላል። ግን አንዳንድ ጊዜ አይልኝ ራስ መታት ይዞሽ ግን የኔ መንገድ መቅረጽ ግዴታ ሊሆንብሽ ይችላል። ለዛን ቀን እንደምንም ራስ መታትሽን ወጠሽ ትቀረጫለሽ ህዝብ ጋር ይደርሳል። ማንንም ግን ራስ መታት እንዳያዘሽ ለዛን ቀን አያቀም እና በብዙ ውጣ ወረዶች ውስጥ ያለፈው ህይወቴ አላህም لقد خلقنا الانسان في كبد ብሏል። የሰው ልጅ በተለያዩ ፈተናዎች ቻሌንጆች እንዲያልፍ ተደርጎ የተፈጠረ ፍጡር ነው። በርካታ ያለፍኩባቸው ነው ታሪኮች አንነገርኩሽም። ትንሽዋን በጣም እንደ አንድ drop of water እንደ አንድ ጠብታ ውሃ የተናገርኩት ሰዎች ጋር ትርጉም ሲኖረው ሳይ ለካይ ሰዎች ህይወት ታሪክ ለሌሎች በጣም ለመለወጥ ትልቅ መንገድ ይሆናቸዋል። እነትም የኔ መንገድ ነው የሚለውን እንዳይ አድርጎኛል። እኔ በግሌ ታውሳለሁ ለመጀመሪያ ጊዜ ካንተ ጋር በሰራነው ፕሮግራም ላይ ስለ ሸሃዳ ቅጽበት ጠይቄህ ነበር። ገራችን ላይ ኢቨን እንትኑ ቋንቋው ራሱ የሚባለውን የሸሃዳውን ፍሬዝ ቃላቶችን አላቃቸው ለመጀመሪያ ጊዜ ነው መሰማው እና ቃላቶቹን አብሬ ያልኩባቸው ሞመንት አስተውሳቸዋለሁ። አቀማመጤን ኤቭሪቲንግ ሜሞሪ ውስጥ አለ አምሮ ውስጥ አለና ሸሃዳውን ቃል እየተከተልኩኝ ካልኩ በኋላ ትልቁ እንትን ያለው ስሜት ያለው ልክ ሸሃዳው ካለቀ በኋላ ነው። ሸሃዳው ካለቀ በኋላ ልብ ውስጥ የሚገባ ብርሃን አለ። ሙሉ ልብን የሚሞላ ይሄ የልብን ሪብ ኬጅ ሙሉ የሚሞላ ብርሃን ነው። እና ይሄንን ብርሃን ሐቂቃ መግለጽ አይቻለም። በቃላት ይሄን ተብሎ ኤክስፕሌን ማድረግ አይቻለም። ፊል ነው የሚደረገው። ስሜቱን ነው የምንጋራው። ያንን ስሜት እኔ ለልጆች እንኳን መግለጽ አልችልም። እውነቱን ለመናገር አንዳንድ ጊዜ ፊል አድርገው እንደማቀ ነው የምናገር ስሜቱን አይደለም። ምን አለ ወይ ሄጄ ተመለስኩ አላህ ያምጣብኝ። ግን አንዳንዴ ደግሞ ያስፈራል ሄዶ መቅረትም ስላለ። ግን ደግሞ በቃ በዛ መንገድ ውስጥ ሆኜ ይሄንን መንገድ መጥቼ ይሄን የመሰለውን ብርሃን ባየው ሰዎች የብርሃንን በጣም ውብነት የሚያዩት ወይ ደግሞ የአንድን ነገር በጣም ውብነት የምታየው ተቀራኒ ነገር ሲኖረው አይደለም። ጽልመት ውስጥ ነው ወደ ብርሃን ስትሄድ ነው የብርሃንን ውበት የምታየው። እዛ ውስጥ ሆነ ግን ብርሃን ውስጥ ሆነ ሌላ ብርሃን ምንም ያህል ቢመጣ ያን ያህል አይደለም። የጨረቃን ውበት በቀን ማየት ይቻላል ይቻልም አይደል? በጽልመት ውስጥ ነው። ያንን ስሜት እናንተ ጋር ነው ያለው። እኛ ጋር ማግኘት በጣም ከባድ ነው። እኔና እኔ መሰሎት ጋር ምን የተለየ ተአምር እንዳለው እኔ ወላሂ ማውቀው ነገር የለኝም። ልክ ግን እናንተ ደግሞ ስትገልጹት የተለየ ነገር ደግሞ አለው። ያ ነገር ያጓጓል። እና ልክ አንተ ስትገልጸው የመጀመሪያ ጊዜ የገለጽክበት መንገድ ይለይ ነበረ። ለእኔ አዲስ ነው፣ ብርቄ ነው። አሁንም በእርግጥ ብርቄ ነው። የኔ መንገድ ጥሪ ፊል ያደረገው ሰው የሆነ ነገር ለምሳሌ አዛኑን ፊል ያደረገ፣ ሱጁዱን ፊል ያደረገ፣ ሸሃዳውን ፊል ያደረገው ስሜቱ የተሰማ የለም ውስጡ የገባው አለዚ የክሩጁ ሚነል ቀልብ የሲሉ ኢለል ቀልብ ይላል አረብ። ከልብ የሚወጣ ነገር ልብ ጋር ይደርሳል። እና ለየት የሚለው የምታውቂው ሱጁድ፣ የምታውቂው አዛን፣ የምታውቂው የእስልምና ስርዓት ግን በሰለሙ ሰዎች አንደበት ሲነገር ትርጉም የሚኖረው ምንድን ነው ከተባለ የማናውቀው ነገር አዲስ ነገር ነግረውን አይደለም። ፊል ያረጉት ነገር ስለሆነ ነው። ስሜታቸው ውስጥ ጋር የተቀራኘ ስለሆነ ስሜታችንን መቆጣጠር እኛ ውስጥ ትርጉም እንዲኖር ማድረግ ይችላል ብዬ አስባለሁ። ከዛ የመነጨ ይመስለኛል። በነገራችን ላይ የኔ መንገድ አንድ ትልቅ እይታ አሳይቶኛል። እኔ ይህንን እይታ አላካፍልሽ። ምንድነው መሰለሽ፣ ሰዎች ስለ እስልምና ያላቸው ግንዛቤ አለ። እኛ ሙስሊሞችም እስልምና በዚህ መንገድ ነው መተላለፍ ያለበት ብለን የምናስበው መንገድ አለ። የኔ መንገድ ያደረገው ፕሮግራም ምንድን ነው? በጣም ጠንካራ የሆነ ጉልበት ያለው ሙስሊሙም ያልሆኑ ሰዎች ጋር ህይወታቸው ውስጥ ገብቶ ማናገር የሚችል አእምሯቸውን፣ ልቦናቸውን ማናገር የሚችል የዳዕዋ ዘርፍ መሆኑን አሳይቶኛል።
سنجمر مجمرة كذي بزي ملكو بزي حيل بزي قلبت يدعوى زرفي هونال عند يدعوى منجدي هونال يسوفي منجد يسوفي برنامج بيا لسبكم مني جن يدقى قلبتوني يايوت سمتا ሁለተኛ አመት ላይ ደርሽ ደሞ እስከዛሬ ያቀረብሻቸው ፕሮግራሞች ሰዎች ጋር ያለውን ተጽኖ ሰረደው ይሄ በጣም ምርጥ የሆነ የዳዋ ዘርፍ ነው ስልት ነው ብዙዎች የመጀመሪያ ጊዜ የጀመርነው ፕሮግራሙን እንደ ዳዋ አልቆጠሩትም እንደ ጥሪ አልቆጠሩትም ሰዎች ጋር መልእክትን ለሚያደርስ አልተረዱትም just like interview አድርገው ብቻ ነው ያሰቡት ግን እንጂ ፕሮግራም ኢንተርቪው አይደለም በጣም የሚገርም ዳዋ ነው እኛ ጋር በጣም የተሳሳተ አመለካከት አለ የሆኑ ሰዎች ናቸው ዳዋ ማድረግ ያለባቸው የሆነ አይነት አለባበስ ያላቸው የሆነ አይነት መንገድ ያላቸው የሆኑ ሰዎች የሳልናቸው ሰዎች አለ አንድ ወንድ ልጅ እኛ ሰፈር ቲሸርት ለብሶ ጂንስ ሱሪ አድርጎ አዲዳስ ጫማ አድርጎ ቡና እየጠጣቁጭ ብሎ ግን የመጨረሻ ተቆ ያለው ሰው ሊሆን ይችላል እብድ አንዳንድ ጊዜ እኮ እብድ ናቸው ብለን እናሳውቀው ሰዎች አሉ እብድ ሰው እኮ በጣም የሚገርመው የኔ መንገድን የሚመራ እብድ አለ የሆነ ነገር ነው ተናግሮሽ የሚሄደው ጠቅ አርጎሽ ይሄዳል ወደ ነገው ይሮጣል ሁሉም ማሸነፍን ያመጣል ግን አንዱ ካንዱ ይበልጣል ለምን ከጊዜው ጋር ያልማል ካሰበው ቦታ ይውላል እናም ነገን ዛሬ ላይ በዘዴ ሁሉን አገልግሎት ባንድ ያገኛል ATM, Post Machine, USSD, Mobile እና Internet Banking ሁሉንም አገልግሎት በተመሳሳይ ሁኔታ የሂጅራ ባንክ ኦምኒ ቻናል ሁሉን በቀላሉ ያስችላል። ወፊቅ ኦመት ይህ ቃል ከመዳህር ከንተላቀን መራመድን ለመለማመድ እየወደቅን ስንነሳ ጀምሮ አብሮን የነበረና በሁለት እግር ያቆመን ኃይል ነው። ወፊቅ ኦመት በራሱ ዜማ የሚከወንና ጊዜውን ጠብቆ ከሚፈለቀቅ አዲስ የተፈጠረው ቀመር ጋር የምንተዋወቀበት ሂደት ነው። ብዙዎቻችንን ወድቆ ከመቅረት በማለዳው ያላቀቀ በተደጋጋሚ ሙከራ መቆምና መራመድ እንደምንችል ያስተዋወቀ የጋራ ትውፊትም ነው። ከየትኛውም የህይወት ምዕራፍ ተነስተን ወደ ስኬት የምናደርገው ጉዞ ተስፋን ሰንቀን በተደጋጋሚ የሚደረግ የሙከራ ውጤት ነው። ቢልኮር ሙዳይ ወፌ ቆመች በሚላ በይርእስ ጥቅምት 4 2016 ከጧቱ 3 ሰዓት ጀምሮ የቢልኮር እንግዶች የህይወት ለምድና የስኬት ጉዞ ዶክመንተሪ ፊልም ለሶስት ዙር ስልጣናውን ሲከታተሉ የቆዩ ሰልጣኞች ምረቃ የሰልጣኞች አዳዲስ መልከታና ታዳሚዎችን አሳታፊ ውድድሮች ተዘጋጅተዋል። ጥቅምት 4 2016 በስካይላይት ሆቴል ከጧቱ 3 ሰዓት ጀምሮ ይህን በአይነቱ ልዩ የሆነውን ፕሮግራም ስፖንሰር ለማድረግ በ0979 96-35-35 ላይ ደውሎልን። ቢልኮር ሙዳይ ወደ መሪነት። ሶፊ ብዙ ጊዜ ኢንተርቪው የምታደርጋቸው ሰዎች የሚያስለቅሱ ነገሮች ሲኖሩ ታነቢያለሽ። እና አንዳንድ ሰዎች ምንድነው ውስጧ የተለየ ስሜት የተቀመጠው እሷን የሚነካት ፐርሰናል የሆነ ነገር ጋር ስለተያያዘ ነው የምታለክሰው ወይስ ታሪካቸው ስለነካት ብቻ ነው የምታለክሰው? ብዙዎች ጋር ውዝግብ አለ። ይሄ ሐሳብ አለ ማወቅ ይፈልጋሉ። እኔም በግሌ እንደው ምን ይሆን የሚያስነባሽ? ካንተ ጋር ግን አላለቀስንማ። እኔ ጋር ማን ይመቻስለቅሳለሁ? እኔማ ቦታው እኔ ቦታው ራሽ ነኝ እንጂ ማስለቀሰናል። ቦታ የተወሰነው ፕሮግራም ላይ አስተዋውሳለሁ። በጣም ልብ የሚነካ ነገር ነው የምታወራው፣ ግን የምታወራበት መንገድ በጣም ቀለል አድርገህ ነበር አስተዋውሳለሁ። ምንም እንዳልተፈጠረ እንዳልሆነ እሱ ራሱ ትልቅ ጸጋ ነውና። እርግጥ አንዳንድ ጊዜ እኔ በተፈጥሮዬ ያንቀሻ ነኝ መሰለኝ። ማለት ስቃለሁም በጣም አለቅሳለሁ። ሰው ካለቀሰ ሰዝነኛል አለቅሳለሁ።
እዚህ ጋር ደግሞ سنመጣ የማለት በቃ ወደ ራስ ነው መታየው በነገር ላይ እኔ መንገድ አስተማረኝ አንድ ነገር ፕሮግራሙን ተቀርጾ ሰዎች ጋር ደርሶ ሰዎች ጋር የሆነ ነገርን ከማስተማር የሆነ ነገርን ከመግለጽ ቀድሞ እኔ ጋር ነው የሚያልቀው በየነ ማምነው ልክ ሰዎቹን ኢንተርቪው ሳደርጋቸው ልክ ሰዎቹን ኢንተርቪው ሳደርጋቸው ብዙ ጥያቄዎች ይፈጠሩብኛል ብዙ ምስጋናዎች ወደ አላህ አደርሳለሁ ያለኝን ነገር በጣም በጸጋ እቀበለዋለሁ ከማማረር እቆጣባለሁ ምክንያቱም እዚህ ጋር የምታየው ነገር አንተ በጣም የተሻለ ነገር ላይ እንዳለ ምንም የከፈልከው ዋጋ እንደሌለ ስታስበው ያለህበት ህይወት እንደምትወስ በቃ መደናደል መሆኑን ስታስበውና የሆነ ሰው ደግሞ እዚህ ጋር ስንት ነገር እንደሆነ ስታስብ በሌሎች ህይወት ውስጥ ያንቺን ጸጋ ታይበታለሽ በደንብ ነው መታየው የዛኔ ነው በቃ እንዴ ይሄ ኖሮኝ ነው እንዴ እንደዚህ ማደርገው ይሄ ምን በጣም ተቀየረበታለሁ በፕሮግራሙና መሃል መሃል ላይ እንዳልከው መጀመር ራሴን ሰርቶኛል ያልሽ ነው ነው እኔ ከኔ መንገድ ያለው እኔነቴና ከኔ መንገድ በኋላ ያለው እኔነቴ ማንነቴ ምንም ነው የማይገናኘው ከራሴ ጋር ሳወዳድረው ምንም ነው የማይገናኘው ለነገሮች ያለኝ እይታ ነገሮችን መቀበልበት መንገድ ብዙ ነገር ተቀይሯል በጣም ብዙ ነገር እና ምናልባት አላህ ይሄንን ነገር በቃ ለኔም ለህይወቴ ስለሚያስፈልገኝም ሊሆን ይችላል ቁጭ አድርጎ ይሄንን ስራ የሰጠኝ ብዬ ነው ማምነውና አልሐምዱሊላህ ከነሱ እንባ ከነሱ ሀዘን ውጪ እኔንም ይነካኝ ነገር ይኖራል በርግጥ ህይወታቸው ተዝነኛል የምር አልቀሰው ካወሩ የምር ነው የሚያስለቅሱኝ በቃ አንዳንዶቹ ጋር የሚያስለቅሰኝ ድብን ያለ ቀናት ነው ማለት በቃ ቀናት ማለት በጣም ቀናት ማን ነው የሚቀናው እኔ ነኝ የምቀናው ለምን ነው የምትቀኘው እኔ ቀናት አስለቅሳለሁ አንቺ ቀናተኛ እኔ ወላሂ በጣም ድብን ያለ ቀናት ያስለቅሰኛል ያሉበት የኢማን ያልሳለፉትን እንደው እሱ ብቻ አይደለም በሆነኛው በኩል ደግሞ በቃ የሆነን በቃ ምኞት አለ አይደል መመኘት እንደው በቃ አንዳንዴ በቃ አላህ ይምንዴ ለሱ ካረክለት ለኔስ ይሆናል አይደል እና ሁለት ናቸው ምኞትም ያስለቅሰኛል በተለይ ደግሞ ቀናትም ያስለቅሰኛል እኔ በህይወቴ ውስጥ ሄዳ መመኝላቸው በጣም ብዙ ሰዎች አሉ ብዙ ሰለህ ጓደኛ ምናምን ቻት ቤተሰብ አለኝ አቅረብ ቅርብ ቤተሰብ አለኝ ማለት ቁጭ ብዬ ሳስብ የምር የሚሰማኝ ቤተሰብ አለኝ ምናልባት ልክ እዚህ ጋር መጣው አንዳንዶቹ ሲያወሩ ልክ እንትን ይላሉ ማለት እንደተደረገላቸው ማለት እኔ ጋር ያለው ምኞት ለነሱ እንደሆነላቸው ምናምን አድርገው ሲያወሩ በቃ ቀና ያስለቅሰኛል አላህ ይፈልገውን አይደል እንትን የሚያደርገው አንዳንድ ጊዜ መተው ሲያወሩ እኮ ስትሰማቸው በእሱ ሰልሞ በእሱ ምክንያት ዛካቢ ዙሪያው ላይ ያሉ ሰዎችን ቀይሮ አላህ በሰበብ ሂዳያ ሰጥቶለት ምናምን ብዙ ሰዎች ይሰልማሉ ግን አጠገቡ ያለችው እናቱ አትሰልም አጠገቡ ያለው አባቱ ግን አልሰለመለት ምናልባት አንተን ማንሳት ይቻላል በአንተ ሰበብ ብዙ ሰዎች እስልምና ተቀላቅለዋል አይደል ይሄ አላህ ለአንተ ተዋለለት ለጸጋ ነው ብዬ ነው ማምነው ግን እውነት እናውራ ቢባል በእጅ ከ80 ወይ ከ100 ምናምን በላይ ሰዎች ሰልመዋል እንደው ሀቅ እናውራ ቢባል ከ80 ሰዎች አንተ የሄዳያ ሰበብ ብትሆን ይሻልሃል ወይስ ለእናትና ለአባት ምንም ጥርጥር ነው ታብሎ ቢሰጥ ምንም ጥያቄ የለውም አይደል ለእናትና ለአባት ይተላል ግን አላህ በቃ አልፈለገማ ስላልፈለገ 80 ምናምን ሰዎችን አንተ ሰበብ እንድትሆናቸው አይደርግና እናትና አባትህን አይልሃል እና እዚህ ጋር መተው ልክ ሲያወሩ በቃ እናቴ ወይ አባቴ ወንድም እህቴ ወይ እከሌ ምናምን በጣም ወደው ሰው እንደዚህ አልሐምዱሊላህ በእኔ ምክንያት ሰልሞልኛል ልክ ሲሉ በቃ ቀናት ያስለቅሰኛል ወላሂ በጣም ነው የሚያስለቅሰኝ በቃ ያስቀኑኛል ማለት ታድለው ለምንድን ነው አላህ ለኔ ይሄንን ነገር ማደርግልኝ ብዬ ወደ ራሴ ህይወት ነው መመለሰው የሆነ ሰዓት ደግሞ ይሄ እንደዚህ ሆኖ ግን እነሱ ሊሰልሙልኝ ግን አልቻሉም ሲል ደግሞ ይሄ ሁሉ ሰው ከመታሰል ምን አለ በቃ እናትና አባቱን ወይ ብታሰልምለት የቅርብ ሰው ብታሰልምለት ምናምን ተላለ እማልዋሻው ግን እኔ መንገድን ከመጀመሬ በፊት ቅርብ ያሉ ብዙ ሰዎች አሉ ቤተሰቦች አሉ እኔ ግማሽ ግማሽ ነኝ ማለት ግማሹ በሌላ እምነት ውስጥ የሚኖር ቤተሰብ ነው ያለኝ ግማሹ ሙስሊም ነው ምናምን ግን ያየሁት ያደግኩበት ነገር ምናምን ስለሆነ ያን ያህል ቦታ የምሰጠው ነገር አልነበረም
ያረ ስታድግበት ምናምን እንዳልኩም ደግሞ ኖርማል ነው የሆነው ስታድግበት ግን የኔ መንገድን ከጀመርኩኝ በኋላ ግን እንዴት ነው ታዲያ ማለት ይሄን ነገር ስትሰማ ለካ ከዚህ ህይወት ነው ወደዚህ ህይወት የሚመጣው ለካ እንደዚህ ያለ ጸጋ ነው ያመለጣቸዋል በቃ ይሄ እንደዚህ ነው ማለት ነው ልዩነቱ ይሄ ነው ምናምን እና እገልጻለሁ ብዙ ጊዜ ደግሞ እኔ ወላሂ እላለሁኝ መንገደኞች ምትወሲያውሩ የሆነኛው ሰው በጣም ምትወደው ይቤት ሰባከል ሳይሰልምል ቢሞት አዘኑ እሱ ብቻ አይደለም ብዬ ነው ማምነው በቃ አለቀ ዱንያ ላይ ያንተና የዛ ሰው ነገር ዱንያ ላይ አለቀ ማለት ምንም ተስፋ የለውም ይሆናል አይደል ምናልባት እኮ አላህ ጀነትኩ ተስፋ ነው የምታደርገው አላህ ጀነት አስገብቶኝ ከከሌ ጋር ተቀስቀስቀሶኝ ከረሱል አለይሂ ሰላም ጋር ገናኝቶን ጀነት ላይ ምናምን ምትለው ተስፋ ነው አይደል የምር እርግጠኛ ሆነ አይደለም የምታወራው ለክ ቤተሰብ ደግሞ እንደዛ ሆኖ በቃ ጀነት ላይ እንደዚህ ሆኖ አላህ አዝኖላቸው ጀነት ገብተው እኔም የጀነት ሰው ሆኜ እንደዚህ ሆኜ ምናምን ብለ የምትመኘው ነገር አለ ግን ደግሞ መዳረሻ ለየቀል ሲሆንና ሲለያይ አንተ አላህ አዝኖልህ በቃ በዚህ መንገድ ነው ያለው የሆነኛው ሰው ደግሞ በዛኛው መንገድ ነው ያለው ልክ ሲሞት አላህ ይዘንልሽ የሚባል ነገር የለም በቃ የለም ምክንያቱም ተረጋግጧል ዱንያ ላይ አይደል ለየቅል መሆኑ ቂያ ነገር እኔ በጣም ነው በቃ ውስጤ ነው የሚጎዳኝ ለዛም ነው በእያንዳንዱ ህይወታቸው ሲያወሩ በተለይ የሆኑ የሆኑ ሰዎች ደግሞ አሉ በቃ የምር እኔ የምመኘውን ነገር የሚያወሩ የሚመስሉኝ ሰዎች አሉ እኔ ውስጥ ያለውን ነገር የሚያወሩ ይመስሉኝ ሰዎች አሉ። ያን ነገር ስታየው በቃ ማለት ያስለቅሳል። ግን የኔ መንገድን ከመጀመሪያ በፊት አንድ ቀን ልቤን ሰብሮኝ ግን አያውቅም። ሱብሃንአላህ። በቃ ማለት የኖርኩበት ነው ያየሁት ነገር ነው። በቃ አለቀ። አላህ ይሄንን ወስኖ እየኖረ ነው። በቃ እኔ ምን እንትን እላለሁ? ዱአ እንኳን ስታደርግ እንደው አላህ ይሄን እንዲያድርግልኝ በቃ ሂዳያ ስጥልኝ ምናምን ብለ እንደው እኔ እንጃ ያን ያህል እኔ በቃ አላህን በዚህ መልኩ ጥቅጥቅ ሁላ አላውቅም። ከኔ መንገድ በፊት ማለት ነው አላህ ይዘንልህ ብሎ ለአንድ ሰው አላህ ይዘንልሽ ብሎ ለአንድ ሰው ዱዓ እንደማድረግ ህመምን የሚያስታግስ ነገር ያለ አይመስለኝምና በቃ አላህዬ በዚህ ብቻ እንዳትፈተነኝ ብዬ ዱዓ አደርጋለሁ ብዙ ጊዜ ማለት በቃ ሞትን አይደለም ፈራው ማለት በቃ ከቤተሰቤ ጋር በሞት መለየት አይደለም ፈራው ይሄንን ቃል እንዳልል እንዳያደርገኝ ፈራለሁ ግን ደግሞ እንዳልኩ ነው አላህ ይፈልገው ነው ሰው ነው የሚመራው የዚህ ፕሮግራም ረሱ ምንድን ነው? ፕሮግራም ረሱ ምንድን ነው? የኔ መንገድ በየኔ መንገድ ላይ እኔና አንቺ በአንድ መንገድ ላይ ነው ያለን አሁን ስለምታወሪው ነገር ሁለታችንም አንድ መንገድ ላይ ነው ያለን በቤተሰብ ጉዳይ ላይ በተመሳሳይ መንገድ ላይ ነው ያለን በየኔ መንገድ ፕሮግራም ላይ አንድ መንገድ ነው በህይወት መንገድ ላይ ደግሞ ሁለታችንም ተመሳሳይ የሆነ ስሜት ነው ያለን እኔ ማለት የምችለው ነገር ከዚህ በፊትም የነበረው አምባሽን ለብቻሽም ሆነሽ የምታነቢው እንባ አሁንም ያነባሽው እንባ አንቺ ለምትወጃቸው ሁሉ የሂዳያ ጎርፍ ይሆንላቸው ለአንቺ ብቻ ሳይሆን ለኔም ቤተሰብ የሂዳያ ሰበብ አላህ አድርገው አምባሽን የምንወዳቸውን ሁሉ አላህ በእኛ እቅፍ ስር በሂዳ መንገድ ስር አላህ ያድርግልን ከዚህ በላይ ምንም ማለት የምችለው ነገር ያለ አይመስለኝም አዎ እኔም እንኳን ብዙ እንትን ማለት አልፈለኩም ነበር ግን ብዙ ጊዜ ሰዎች ይጠይቁኛል አሁንም ብዙ ማለት አልፈልግም ግን እንደው አጠቃላይ የእውነት ሂዳያ ምንለው ኮንሰፕት ተራ የሚመስለው ሙሉ ለሙሉ በዛ ህይወት በዚህ በስልምና ህይወት ውስጥ ቤተሰቡ ምኑ በስልምና ህይወት ውስጥ ላለ ሰው ነው ምንም አይደለም በቃ ምንም ተጣቀው ነገር የለም የሚሰማ ስሜት አይኖርም እንዳልከው ግን ትላንትና ሱ ወደዚህ መንገድ መጥቶ እንደሚሰማው እኔ ግን እድሜ ዘመኔ እነዚህ ነገር ውስጥ ሆኜ እንኳን የነሱ ህይወት የሷ ህይወት አስጨንቆኝ አያውቅም እና እንዴት ብዬ ጠይቅ ያለውኝ ራሴ እና በቃ ባሰብኩኝ ቁጥር እዚህ ጋር ደግሞ የሚመጡ ሰዎች የሚያወሩ የሚገርም ነገር ተመሳሳይ የሆነ ነገር አላቸው ግን በጣም የሚገርመኝ ነገር በቃ አላህ ሂዳ የሚሰጠው ለፈለገው ሰው ነው خلاص በቃ እሱ ራሱ ተናግሮታል እኮ አይደለ እሱን ደግሞ ማሳያ ማረጋገጫ እኮ ከረሱላህ ሰለላሁ ዐለይሂ ወሰለም ጀምሮታል በጣም ከሚወዱት አጎታቸው
ያንን ደግሞ ስታዩ በቃ አንተ ደግሞ ተራሰው ነህ የምረለሳቸው ያልተሰጠ ያ ነገር ለኔ እንዲያልተሰጠኝም ብለህ ራሱ እንደውም ጉት ማትገጥምበት ደግሞ እዚህ ጋር አስቀምጦልሃል ይሁን ማረጋጋጫ ነገርና ስታዩ ቢከብድ ነገር አለ ሁሌ ሀል ግን አንተ በሰራው ደግሞ ፕሮግራም አይደል የሆኑ ሰዎች ጋር ቁጭ ብለህ የህይወታቸውን ከነገሩህ በኋላ ደግሞ የሆኑ ሰዎች ደውለው በቃ እኔ እንደዚህ ነበርና መስለም ፈልጋለሁ ብለው ደግሞ ጭራሽ አንተ ሻዳ ሲዛቸው ሰልመው ትንሽም ቢሆን ጠብታምን አስተዋጽኦ ትኖርሃለችና ለቤተሰብ ሲሆን ደግሞ የለህም ምንም አስተዋጽኦ የለህም በቃ ትባላለህ። አንድ ሰውን ወደ ተፈጥሯዊ እምነቱ የመመለስን እድል አላህ ቢሰጥሽ ይሄንን እድል ለማን ትሰጫለሽ? ይሄንን ብርሃን ለማን ትሰጫለሽ? ምን ጥያቄ የለውም ለናቴ የሚያጠይቅ ነገር አይደለም። ማሰብ ራስ ያስፈልግ አንቺ ተስፋ አድርጋለሁ በጣም ማለት ነው። አንቺ ያው ሳ አላህ ቢወፍቃት በጣም ደስ ይለኛል። ግን ያው ስጠይቂ ለሁሉም ሰው ጠይቂያለሽ። ለእናት ብቻ አይደለም ያው ለቤተሰቦች ለጓደኞች ጠይቂያለሽ። ሲሰድቡ ምናምን በቃ እኔ ያየሁትን ነገር እነሱ ይዩ አልነበረ ወላሂ። እና በቃ ጥያቄ የለውም አላህ ለሷ ቢወፍቅልኝ ደስ ይለኛል። ኢንሻአላህ ደግሞ ተስፋ አድርጋለሁ በጣም። እኔም በጠየቅ በእኔ ጥያቄ ውስጥ በአንቺ ምላሽ ውስጥ የራሴን ምኞት ስላገኘሁበት ነው። እና አብሽሪ ከእንባ የበለጠ ገላጭ ነገር አለ ብዬ አላስብም። እና በእንባሽ ውስጥ ሁሉ ነገር መልእክት ማስተላለፍ ይቻላል። እንባ ትልቅ ጸጋ ነው፣ ትልቅም ኃይል ነው፣ ትልቅም መልእክት ነው። የኔ መንገድን ስትጀምሪ ለምሳሌ ሴት ሆና እንዴት ወንዶችን ኢንተርቪው ታደርጋለች የሚል በጣም ብዙ ሀሳብ ያለው ሰው ሊኖር ይችላል። ግን በጣም የሚደንቅሽ ነገር ማለት ነው አላህ የእኔ መንገድ ፕሮግራም ውስጥ አንቺ የራስሽን መንገድ እንድትፈልጊ አላህ አድርጎሻል። የራስሽን መንገድ እንድታገኝ አድርጎሻል። ራስሽን ዳግም እንድትሰሪ አድርጎሻል። እና ለሌሎች መድረስ ትችለናል አላህ ፈቅዶ፣ ግን ለወላጆች ለቤተሰቦች መሆን አልቻለን በሚለው ላይ ቅድም እንዳልኩሽ ተመሳሳይ መንገድ ላይ ነው ያለን። እኔ ያለኝ እምነት አንድ ነገር ነው፣ ሼር የማደርግሽ ነገር ምንድን ነው፣ አላህ እንድናነባ ይፈልጋል። ትልቁ የህይወት ጸጋ ከአላህ ጋር የምንተሳሰርበት ነገር እንባ ነው። በእንባ ቅድም ይሻሉ እንባውን የሂዳያ ጎርፍ ያደርግላቸው አላህ። ግን የሚገርምሽ ነገር ይሄ እንባ እያንዳንዱ የምታነቢው እንባ ጉልበቱም እንደሆን ታውቂያለሽ፣ የበለጠ አንቺን ወደ አላህ ያቃርብሻል። የበለጠ ወደ አላህ ከባቃረበሽ ቁጥር ደረጃሽን ከፍ ባደረገ ቁጥር የምታደርጊው ዱአ ተቀባይነት አለው፣ ምንም ጥርጥር የለውም። መቼና እንዴት የሚለው ግን አላህ ብቻ ነው የሚመልሰው። መቼና እንዴት የሚለውን ለአላህ ተይው። ይህንን እንባ ይህንን ስሜት ይህንን ህይወት በዚህ በኩል ለምሳሌ ያንቺ ሁላችንም ቁጭ ብለን እንድናስበው ወላጆች አሉ እና ኻሊድ ማን ነው ሲባል ኻሊድ የክብሮም ልጅ ነው። ክብሮም ማን ነው? ክብሮም ገብረ መስቀል ነው። ገብረ መስቀል እያለ ይቀጥላል አይደል? ሰንሰለት አለው እኮ እና የሆነ ሰዓት ላይ ሰንሰለቱ ማንም አያውቀው እና ከማይታወቅ ሰንሰለት ነው ሁላችንም የመጣ ነው። እኔ የሆነ የክብሮም ልጅ አድርጎ አላህ ቤተሰብ ሲያደርገኝ የእሱ ልጁ ሲያደርገኝ ምክንያት አለው። ሶፊንም ልክ እንደዛው ለእኛ የተሰጡን ሰዎች በዙሪያችን ያሉ ወላጆች፣ ቤተሰቦች አላህ ምክንያት አለው። ዴር ኢዝ አ ዊዝደም ቢሃይንድ ጥበብ አለው በውስጡ ጠባተና በጣም ረቂቅ ነገር ነው። ሶፊ የመጣችበት መንገድ፣ ኻሊድ የመጣበት መንገድ፣ እያንዳንዳችን የተሰራንበት መንገድ ሰንሰለቱ ቼኑ በጣም ፓወርፉል ነው። እናም በጥበብ ነው እዚህ ቦታ ላይ አንቺን ያስቀመጠሽ እና መቼ ብርሃን ይኮናል አላህ ብቻ ነው የሚያውቀው። እንዴት ብርሃን ይኮናል አላህ ነው የሚያውቀው። ይሄ እንባ ግን ትርጉም አለው ለማለት እንግዲህ
አላህ ያቃል እንግዲህ እሱ የፈለገውን ነገር ነው የሚያደርገው።